ሰላም ጤና ይስጥልን ውድ ተመልካቾቻችን እነሆ እንዝራ የተሰኘው ፕሮግራማችን ሰዓቱና ጊዜውን ጠብቆ ወደ እናንተ የሚቀርብበት ሰዓት ላይ እንገኛለን ማለት ነው። እንግዲህ ዛሬም እንደተለመደው አንድ ወጣት የሆነ ድምጻዊ ዘንላችሁ ነው የቀረብ ነው። እንግዲህ ይህንን ወጣትና አንጋፋ የሆነ ድምጻዊ እጅግ በጣም የማከብረው የማደንቀው ዘርፈ ብዙ ወይም ደግሞ ሁለገብ ባለሙያ እንግዳ ነው ይጀላችሁ የቀረብኩት። ይሄ እንግዳዬ ዘፋኝ ነው፣ ተዋናይ ነው እና እንደዚሁም ደግሞ የተለያዩ ተተኪ የጥበብ ሰዎችን በማፍራት የራሱ አሻራ እያሳረፈ ያለው እጅግ በጣም ባለሙያ ነው ማለት ነው። ምናልባት ከሰራቸው ስራዎቹን ለመጥቀስ ያክል ሰላም ለኢትዮጵያ እንዲሁም ደግሞ የኔ ደስታ የተሰኙት ሙዚቃዎቹን አፋጭ በሆነ አንደበቱን ወደ ህዝብ አድርሰዋል። በትወናው ዘርፍ ላይም የተለያዩ የመድረክ ተውኔቶችን በመጫወት የምናውቀው ባለሙያ ነው የሚሆነው። በመድረክ ላይ ከተጫወታቸው ተውኔቶቹም አልላ ባነጋ፣ የቃቂ ውርደት፣ የአክሱም ጫፍ አቅዳው ማፋ፣ ባለ እዳነ እና ሌሎች ወደ 7 የሚሆኑ ፕሌዮቹን እጅግ በጣም አስደናቂና አስገራሚ በሆነ የትወና ፐርፎርማንሱን ብቃቱን ያሳየን። አሁን በቅርቡ ደግሞ ሸምጋይ የተሰኘው ብዙዎቻችን ብናየው ሁላችንም በተለይ የቲያትር አፍቃሪያን የሆንን ብናየው እጅግ በጣም ብዙ ነገሮችን የምናተርፍበት በቅርቡ በብሔራዊ ቲያትር ወደ እይታ የሚቀርብ ነው የሚሆነው። በዛ ፕሌይም በዋና ካራክተርነት የሱን የትወና ብቃቱን በከፍተኛ ሁኔታ ለተመልካቾቹም ለአድናቂዎቹም የሚያሳይበት አጋጣሚ ነው የሚሆነው። እነዚህ ስራዎችን በሙሉ የሰራ የዛሬ እንግዳህን ማን ነው ካላችሁኝ፣ እስኪ እኔ ራሴን ከመጥቀሴ እንግዳዬ ራሱን እንዲያስተዋውቃችሁ እጋብዛለሁኝ። እንግዳዬ ጥሬን አክብረ ፈቃደኛ ሆነ ስለመጣ እጅግ በጣም እግዚአብሔር ያክብርልኝ። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ ስለጋበዛችሁኝ። ያው እንግዲህ ተመልካቾቻችን፣ እሱ እንዳለ ይህን ያክል ብዙም እንትን የምል አይነት ሰው አይደለሁም። ገና ነኝ፣ ገና ምንም አልሰራሁም። ይሄን ነው የሰራሁትም የሚባል ነገር የለኝም እኔ። በእርግጥ ግን አንተን እግዚአብሔር ያክብርልኝ ስለጋበዝከኝ። ያው እኔ ፍቅሩ ወሰኔ እባላለሁ። በብዛት ግን ዳኒ እያሉ ነው የሚጠሩኝ። አንተም ዳኒ ነው የምትለኝ። ዳኒ ነው እና ያው እንግዲህ እኔ ቲያትሮችን ሞክራለሁ፣ እሰራለሁ። ከዛ በተረፈ ደግሞ ሙዚቃ ያው በጣም የሆነ ተሰጥኦ ሙዚቃ ነው ብዬ አስባለሁኝ። ሰዎችም እንድሰራ ይገፋፉኛል። በብሔራዊ ቲያትር አንዳንድ ስራዎችንም እየሞካከርን ያለ ነው። አንዳንድ ሰዎች አሉ፣ እነ ሳሙኤል ተስፋዬ አሁን አዲስ ፕሌይ ቅድም እንደጠቀስከው እዚ አይነት ቲያትሮች ላይ እየሞከርኩ ነው ያለሁት። ወንድም አየሁ ሞላ ሁሌም እንደምለው እሱም ከኔ ጋር ነው ሁሌም እና ብዙ ጓደኞች አሉኝ እንደነ መረድ ተስፋዬ። ሀሳቦቼን ፕሮግራም ሳዘጋጅ እንደዚህ እንደዚህ አድርግ የሚሉኝ የሆነ ነገን ሌላ ነገር አስቤ እንድመጣም የሚያግዙ ጓደኞቼን ከልብ አመሰግናለሁ። ፕሮግራም አሁን ቀጣይነት ያለው ፕሮግራሞችንም በኢትዮ ኳየር እያዘጋጀ እንገኛለን። ባለፈውም የእኛ እጣ ፈንታ የተሰኘ ፕሮግራም ነበረን። አሻም ቴሌቪዥን፣ ኢትዮጵያ ቴሌቪዥኖችን እንደዚህ እየመተው ዘግበውታል። ብሔራዊ ቲያትር ነው የተካሄደው እና እንደዚህ አይነት ፕሮግራሞችንም እየቀጠል እንገኛለን። ዛሬም እንግዲህ ስለጋበዝከኝ ከልብ አመሰግናለሁ ሶልዬ። እኔም በድጋሚ ስለመጣ እጅግ በጣም አመሰግናለሁኝ። በድጋሚ እንኳን ደህና መጣ ማለት እፈልጋለሁኝ። መቼም ሁልጊዜ እንደምልህ ያንተ ድምፅ ብዙ ጊዜ ባደምጠው የምጠግበው አይነት ድምፅ አይደለም እና ደግሞ በጣም ከማደንቃቸው አንጋፋ ወይም ደግሞ ቀደምት የጥበብ ሰዎችም ከሚባሉት ባለሙያዎችም ተርታ የማስቀምጥ ባለሙያ ነህ እና እኔ እንኳን በተለያየ አጋጣሚ በአቅራቢያ ላይም ስለማልጠፋ እሰማዋለሁ። እስኪ ለተመልካቾቻችን የዳኒን ብቃት ወይም ደግሞ የፍቅሩን ብቃት ምን ይመስላል የሚለውን ነገር አሁን ወደ እናንተ በድምፁ ደግሞ እንተዋወቀው እስኪ። ትርጉሙ ምንድነው? ምንድነው ትዝታ ምንድነው ሰው ማሰብ ምንድነው ትዝታ ባክተው የማይሎት የሁሉም ሰው ጌታ ሰው እንዴት ባለፈው በትላንት ይኖራል
ሰው እንዴት ባለፈው በትላንት ይኖራል? ዛሬም በእጁ ይዞ ለነገው መሰላል። ዛሬም በእጁ ይዞ ለነገው መሰላል። ይልበልት ሽታ ልርሳ በሽታይ አትካርደይ ልይበት የነገው ተስፋዬን ባይጠፋ ሸራው ትዝታው ቢል ባለፋም ዝናብ ዛሬ አይታርስ ቤትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ግን ባለሁ እንጂ ድካሙ ቢያጉላል ለፈረሰው ቤቴ ሳለቅ ሳልገኝ ያለፈ ላይቀየር በከንቱ ይለፋል። ያለፈን ላይቀየር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪን ይገፋል። ተነሸለፍ ሴሎን እልፍ የተገኘን አተነሽለፍ ሲሉን እልፍ የተገኘን ደሃ ነው በልቦ ሞቱን የተመኘ። እንደዚህ እጅግ በጣም የሚገርም ነገር ነው። እንግዲህ ውድ ተመልካቾቻችን ዳኒ ወይም ደግሞ ፍቅሩ ማለት የዚህ እጅግ በጣም ድንቅ የሆነ ብቃትና ሙያ ባለቤት ነው። እስኪ ዳን እንዴት ነበር? ሀሳብ አስተያየታችሁ ኮመንት ላይ አስቀምጡልን። እስኪ መቼም በጣም ብዙ አድናቂዎች በገና ከአሁኑ የእሱን ማግኘት የምትፈልጉ ባለሙያዎችን ልጆቹም ትኖራላችሁ እና ገና አልተነካም። በትንሹ ነው ዳኒ እስከ መጨረሻው ድረስ ዳኒ ማን ነው የሚለውን ነገር እስከ ፕሮግራማችን ፍጻሜ አብራችሁን የምትቆዩ ከሆነ ዳኒን ማወቅ ትችላላችሁ። ገና ዳኒን ማድነቅ የምችልበት ገና አልተነካምና መልካም ቆይታ እንዲሆንላችሁ አሁንም በድጋሚ ጋብዛለሁኝ። ዳኒ እጅግ በጣም የሚገርም ነገር ነው። ምናልባት ብዙ ባለሙያዎችን በተለይ አገር ፍቅር ቲያትር ላይ ስላለ በሙዚቃም በቲያትሩ በጣም አንጋፋ የምንላቸው ባለሙያዎቹን የሚገኙበት ትልቅ ስፍራ ነው እና ከእነሱም ደግሞ የምሰማቸው በጣም ብዙ ነገሮች ይኖራሉ። ምናልባት እኔ የምጠይቀ ጥያቄ ከዛ ጋር የተያያዘ ሊሆን ይችላል እና ሚስጥሩ ምንድን ነው? እንዴትስ ሙዚቃ አልጀመርክ? እስኪ ያጀማመር ሁኔታህን ወደኋላ መለስ ብለን እናንሳ እንደ መንደርደሪያ እንዲሆነን። መጀመሪያ ያው ቲያትር ላይ ነበርኩኝ። ቲያትር ያው ዳይቨንተሪ አዳራሽ ቦሌ ማተሚያ አካባቢ ነበረ የምሰራ። 8 ምናምን 9 አካባቢ እንደዛ ነበረ። እዛ በኋላ ነው እንግዲህ ሙዚቃ እንትን እያልኩ ያለሁት። እኔ እንዲያውም በዛን ሰዓት ነበር አሪፍ እንትን እያልኩ ያለሁት፣ ይሞክር ነበረ። ሰዎች በዛ በሚገፋፉኝ ሰዓት ላይ የሆነ ለሙዚቃ ያለኝ ስሜትም እንትን እያለ ነበረ እና እንደዚህ ኦን ኦፍ የሆነ እንትን ላይ ነው እና እኔ አሁን እንትን እያልኩ ያለሁት እና አሁንም በደንብ ሙዚቃን እየሰራሁ ነው ብዬ አላስብም፣ ግን ለመስራቱ ውስጤ ፍላጎቱ አለኝ በደንብ በደንብ። እና ያን ያክልም እንትን አይደለም ብዙ አይደለም እና ግን ምንድነው ሰዎች አሁን ለአንተን ይህንን ነገር በቃ አሪፍ ነው ብለው ፑሽ የሚያደርጉ ሰዎች ሲኖሩ አንተ የራስን እንትን ትፈልጋለህ። እና አንዳንድ ጥሩ ጓደኞች መያዝም ጥሩ ነው አይደለም? እና በአካባቢ በዙሪያ ያሉ ሰዎች ለምንድን ነው ሙዚቃን በደንብ የማሰራው እንደዚህ እያሉ ይመክሩኝ ነበር እና ብሔራዊ ቲያትርም እንደዚህ የማገኛቸው አንዳንድ ትልቅ ሰዎች የሆነ ቲያትር ላይ እንደዚህ
በአጫጭር ቲያትሮችም ላይ እንደዚሁ በሙዚቃ የተውኔት ማለት ስሰራ ይህ እኮ አሪፍ እንትን ያለ ሙዚቃን ለምንድን ነው ማሰራ ምናምን አይነት ነገር እንደሚክርም እንደ ብርታት የሚሆን እንትኖችን ይለግሱ ነበር እና ከዛ ብዬ ራሴን ትሬን አደርጋለሁ ምናምን ስቱዲዮም መሄድ ጀምሬ ነበረ። እንደ ታምራት ድሪባ ጋር በደንብ እንትን እያልን ነበረ ዩኒ ስራዎችም ጀምረን ነበር እና በሆነ አጋጣሚ ነው ትንሽ የሆነ ፖዝ ያደረግነው መሀል ላይ እና ከብዙ በጥቂቱ እንደዚህ እያልኩ ነው እስካሁን እንግዲህ እንትን እያልኩ ያለ ኢትዮፓየር ደግሞ ሙዚቃ ላለመጥፋት ራሳችን እኔም የትሬን ማረግበት ልጆችም ሰብስቤ ተወሰነ እየሰራን ፕሮግራምም እያዘጋጀንበት እዛ ቦታ ላይ መስራት እንደዚህ ቦታዎች አመቻችቶ ራሱ እዛ ቦታ ላይ አንተ ያለህን አቅም ስሰማ የሆነ ነገር ሞቲቭ የሚያደርገኝ ነገር ለእኔም አነቃቂያ እንዲሆኑ ጓደኞች እየተሰባሰብን ትሬን የምናደርግበት ቦታ አለን እና ኢትዮ ኳየር እንደዛ እያደረግኩ እየሰራሁ እገኛለሁ። እዚኛው ላይ ማንሳታችን ካልቀረ ምንድነው ብዙዎቻችን መነሻችን አስተካክለን ስለማንነሳ ይመስለኛል ባያለንበት የሙያ ዘርፍ ላይ ስኬታማ ማንሆነው እና ከዚህ ጋር በተያያዘ አሁን ያንተ ምናልባት አቅም ሳይኖራቸውም የሆነ ነገር ስላገኙ ወደ አክሽን ወይም ደግሞ ወደ ኢንዱስትሪ የሚቀላቀሉት ባለሙያዎችም ይኖራሉ። አቅም ኑሯቸው ደግሞ በተለያየ ምክንያት ላይ ደግሞ ፋይናንሻል ችግርም ሳይኖሯቸው ሳይገጥማቸው ራሳችን ኢንቨስት ማድረግ አለብን ብለው ከማሰብ ከተለያየ እይታ አንጻር ገና ብዙ ይቀረኛል፣ ዝግጁ አይደለሁም ለዛ ነገር የሚሉት ብዙ ባለሙያዎችን አያለሁኝ እና ከዚህ አንጻር በተያያዘ ስራዎችን ለመስራት ሲነሳ ዳኒ ቅድሚያ ትኩረት የሚያደርገው ምንድን ነው? አዎ እኔ ቅድሚያ ስራውን ብሰራ እኔ መጀመሪያ አመንኩበት ስራ መሆን አለበት፣ እንደገና እኔ ብቁ መሆን አለብኝ ብዬ አስባለሁ። አሁን እዚህ ጋም ለመቅረብ ራሱ እኔ ብቁ ነኝ ብዬ አላስብም ለራሴ ማለት ነው። እኔ ገና ነኝ፣ ገና በጣም እውነት ነው የምነግርህ፣ ገና በጣም ገና ነኝ። በጣም መስራት አለብኝ። ይህን ያክል የሚወራ ምንትን የለኝም ብዬ ነው የማስበው። አንድ ስራ ስንሰራ ሰውን ለሰውም ለኦዲየንስም ማሰብ አለብህ። የሆነ የማይሆን ነገር ሰርቼም የእነሱንም ጆሮ እናንትን የሚመጥን መሆን አለበት። ብዙ የእኔ ተከታይ በእኔ መንገድ ላይ የሚከተለኝ ሰው ስለሚኖር አርአያ መሆን ያስፈልጋል የሚል ነገር ይመስለኛል። አዎ አሪፍ የሆኑ ስራዎችን ይዞ መምጣት አለበት ብዬ አስባለሁ። እኔ እንደ ራሴ ነው የምወስደው። ሰው የየራሱ ፐርሰናል ትላለሁ አይደለ? ይህም በራሴ ነው፣ ግን አሪፍ የሆነ ሙዚቃ ነው ይዤ መምጣት አለብኝ። በግጥሙ ሊሆን ይችላል፣ በዜማው አሬንጅመንቱ በደንብ አሪፍ የሆነ ስራ ዞ ቢመጣ ስምንት ሻጋሪ ይሆናል። ማንኛውም ሰው ያዳምጠዋል። ወጣትና ታች ላይ ያለው ታዳጊዎቹ እንደዛ አይነት እንትን ያለው መሀሉም ሁሉንም የሚያማከለ ስራ መሆን አለበት ያስባለኝ። መጀመሪያ ስራ ሲያስብ ይህን ነገሮች አጥርቶ መምጣት አለበት። መጀመሪያ ቮካል ኤክሰርሳይሶቹን በደንብ ሰርቶ እዛ ስቱዲዮ ያለውን ነገር በደንብ ከሰራ ላይቭ ፐርፎርማንስ ላይ ያንን ነገር ማግኘት አለብን ብዬ አስባለሁ። እንደ ራሴ ነው። ስቱዲዮ እንትን ብለን ላይፍ ስናየው የሚጠፋ ምናምን አይነት ነገር ከሚሆን በደንብ እዛም ላይ ያማከለ ብዙ ዘፋኞች ለእኔ አርአያ ከሚሆኑ አሁን ዳዊ ጽጌን በጣም ነው የምወደው፣ በጣም ሲበዛ ማለት ነው። እኔ ከበፊት ጀምሮ ነው የምወደው እና በጣም ነው የሚገርመኝ። እኔ የእውነት በጣም ደስ የሚለኝ ላይቭ ሲጫወት በቃ ቲዩን የተደረገ እኮ ነው የሚመስለው። ደስ አይልም? በጣም በቃ እንደዚህ አይነት ዘፋኝ መሆን ነው በቃ ደስ የሚለኝ። እንደዛ ነው በትክክል። ስለዚህ ስኬታማም ለመሆን በተለይ ደግሞ የእኛን መንገድ የእኛን ፈለግ እኛን አርአያ አድርጎ የሚከተሉ በጣም ብዙ ባለሙያዎች ስለሚኖሩ ራሳችን ላይ ኢንቨስት ማድረግ ራሳችን መስራት ቅድሚያ ስራችን መሆን መቻል አለበት። ወደ አክሽን ከመግባታችን ወደ ኢንዱስትሪ ከመምጣታችን በፊት ወደ ኢንዱስትሪ ሊያስገባን የሚችል ክብደት እና ኳሊቲ መሰብሰብ ያስፈልጋል። ካልሆነ ግን ተሳፍሮ መድረሻቸውን ሳይደርስ ከሚወርዱት ባለሙያዎች ነው ልንሆን የምንችለው እና ከነዛ ባለሙያዎችን መሆን ስለማልፈልግ ነው የሚል ነገር ነው። በጣም ትልቅ ነገር ነው። እስኪ በሁለተኛ ደግሞ አሁን እየተሰሩ ያሉት ሙዚቃዎችን እና በትላንትና ላይ ያሉት መቼም ማነጻጸር አንችልም።
ጊዜና በጊዜው ላይ የነበሩት የሚያልፉት ራሳቸውን የቻሉት ባለሙያዎች ይኖራሉ። ለትላንትናው ጊዜ ያለፈ አልፈ ነው የመጣ ነው፣ ግን የዛሬ መሰረታችን ነው። በዛን ጊዜ ላይ ያለፉት ደግሞ ለአሁኑ የሙዚቃ ኢንዱስትሪ አሁን ያለበት ደረጃ ላይ እንዲደርስ የራሳቸውን አሻራ አስቀምጡ ያለፉ ባለሙያዎች አሉ። በአሁኑ ክፍለ ጊዜ ላይ ደግሞ ወደሚቀጥለውን ለማሻገር እንዲሁም ደግሞ በአንድ ስቴፕ ኢንዱስትሪ ከፍ ለማድረግ አቅማቸውን በፈቀደው እየጣሩ ያሉት ባለሙያዎች አሉ እና እስኪ እየተሰሩ ያሉት ስራዎችን ካላቸው ይዘት አንጻር እንዴት ትመለከታቸዋለህ? አሁን የትላንቱም የዛሬውም በዛሬው የትላንቱም በትላንቱ ነው የምናየው። አዎ፣ እንግዲህ ጊዜና ዘመን ራሱ እንትን ይላቸዋል ራሱ የሆነ በጊዜ የሚወልዳቸው የሚፈጥራቸው ምናምን ነገሮች አሉ። እኔ እንትን እንደምለው እኔ ምንም እውቀት እናንትኑ ባይኖረኝም ግን ያው ኖርማል ተመልካች ራሱ በደንብ ስለ ሙዚቃ ጥልቅ ገብቶታል ብዬ አስባለሁ። ግን የሆነ ምርጫ አለ አይደለ? ህይወትን ራሱ ስትመርጥ አንድ ህፃን ልጅ እንትን ካለ በኋላ ወይሳትና እንትን የሆነ በኋላ የሚጠቅመውን እናንትኑ እውነት ነው የሚጎዳውና የሚጠቅመውን ነገር እና እኔ አሁን ሙዚቃ እኮ ሙዚቃ ማለት የትኛው ነው አሪፉ ቢባል እኮ መናገር የሚችለው ሰው የሆነ እንትን ላይ ገብቷል እያወቀው ማለት ነው። እና አሪፍ እኮ ነው ያው እንጆይ ለማድረግ አንዳንድ ነገሮች ምናምን ፈታ ለማለት ነው የሚጠቀሙበት ነው። የራሳችን የሆነ እንትን አለን ፔንታቶኒክ የምንላቸው እነዚህ አምስት እንትኖቹ እነዛ ላይ ብንሰራ በጣም አሪፍ ነው ብዬ አስባለሁ። ድሮዎቹን እኔ ባን ማውራትም አቅሙም የለኝም። እንደነ ምኒልክ እንደነ ጥላሁን ምናምን ያሉበት እነ ፀሐይን አንድ እኔ አቅሙ የትላንትናዎቹ ምንላቸው እኔ እንትኑ የለኝም። ሲጀመርም የእነሱን ኳሊቲ ምናምን እንትን ለማውራት በቃ የእነሱ ሀይ ናቸው፣ በጣም ልዩ ናቸው። ያዘፋፈናቸው የዜማ እንትናቸው፣ ፍሰታቸው፣ ግጥሙ ራሱ ያው የሚዘፍኑበት መንገድ ራሱ ቁጭ ብለው እኮ ራሱ ድሮ የሆነ የሆነ እንትን ላይ ካየው ዝም ብለው እንጂ እያደረጉ እኮ ሙሉ ዜማ ይጨርሳሉ። እንደ ቀልድ ምናምን ካርታ ምናምን እየተጫወቱ ጥላሁን በደንብ ነበረ። በቃ እውነት እነሱ የገባቸው እኛ ለምን አልወሰድንም ከነሱ ይሁን የሆነ ነገር ያስባሉ። እና አሁን ግን ይመስለኛል ይሁን ሳንቲም ካለኝ ምናምን ብዬ ሮጠ ብሎ እና ዳይሬክት የሆነ ማውራት አይነት ነገር እንትን ካለኝ ሰራለሁ አይነት ስታፍ ነው የታየ ያለው ሙዚቃ እና ሙዚቃ የራሱ ክብር አለ። እኔ ለአንድ የሆነ አርት እንትን ክብር እንዲያገኝ የሚፈልግ ከሆነ ራሱ ነው እንዲከበር ማድረግ ያለበት ብዬ አስባለሁ። ምክንያቱም ከሌ የሆነ ኢንቨስተር ምናምን ነበረ፣ ከዚህ የሆነ ምናምን ቤተሰቡ ምናምን አርት ሞከረ፣ ኦኬ ይህን ያክል ብር ሰጠው፣ ከዛ ሙዚቃ ወጥ ፈመሰ ምናምን ይህን እንትን ቀለል አይነት ስታፍ ነው የተደረገው። እኔ ስጠይቅ ብሔራዊ ቲያትር ጋር ስቴዲ የሚባሉ ትልቅ አንጋፋ አርቲስት አሉ እና አሁንም ማሲንቆ የሚጫወቱ ምንድን ነው እኔ ሳቁ አሁን ከአራት ዓመት ከአምስት ዓመት ይጫወታሉ እና በጣም ትልቅ ሰው ነው። ለምንድን ነው እንደዚህ ምናምን አይነት ነገር እኔ ይጠይቃለሁ እና እንደዚህ አሁን እንትናን ሳልደርስበት አይነት ክብር እኮ ነው ገብቷል። ሶሪ ለአርቱ ያላቸው ክብር እንደዚህ እንደዚህ ቦታ ሳልደርስ እዛ ቦታ ላይ አልነካም አልሰራም አይነት ነገር አይገባኝም ብቁ አይደለሁም ብዝፍኑበት አይነት ነገር በትክክል። አዎ፣ ግን እሱም ይጎዳል። ሞክሮ እንትን ማለት አለበት፣ ግን ያለውን ክብር ለመግለጽ ነው ለማሳየት ለማሳየት ያላቸውን ክብር እና እኔ በጣም ነው እንትን ብንለው ብናከብረው የሆነ አትስሩ አይደለም። አሁን እኔ በቅርቡ አሁን ካየኋቸው አቅም የሆነ ለመታወቅ ሊሆን ይችላል። መታወቅ ከሆነ ደግሞ ተሻግሮ ዘመን ተሻግሮ ሰዎችን አስተምረን ምናምን ያንን ነገር ከተው ነው እንዴት ማንታወቅበት ምክንያት የለም ብዬ አስባለሁ። በትክክል እንደዛ ነው። መጀመሪያ እኔ ግን እኔ እንድታወቅ የምፈልገው ስራዬ እንዲታወቅ ነበር የምፈልገው፣ ግን ያው ነገሮች እንትን እያሉ ነው። ከዛ በኋላ ዳኒ ቢመጣ
እንግዲህ ውድ ተመልካቾቻችን ከድምጻዊ እና ተዋናይ ዳኒ ጋር እጅግ በጣም ቆንጆ ቆይታ ያደረግን ያለ ነው። እናንተም በእያላችሁበት ቦታ ሆናችሁ በፕሮግራማችን ላይ እየተዝናናችሁና ብዙ ነገር እያተረፋችሁበት እንደሆነ ተስፋ እናደርጋለን። እስኪ አሁን ደግሞ ረፍት አድርገን ተመልሰን እንገናኛለን። ፕሮግራማችን የሚቀጥል ነው የሚሆነው። አብራችሁን ቆዩ። ከረጅማማላይ ትንቅሽ በላሸው ከጎርጓዳ ስፍራ ቤት ጸይሜ ሳመሸው እንኳን ሽማግሌ ዳኛ ማይመልሰው እንኳን ሽማግሌ ዳኛ ማይመልሰው ደስተናው ደስተናው መንገዴም ታክትኝ የሆዷን ጠይቆ ማንባሰናብትኝ ደስተናው ደስተናው መንገዴም ታክትኝ የሆዷን ጠይቆ ማንባሰናብትኝ አጋሙን ግራሩን ጎዝጉዞ ቤተኞም መች ጎረብጣል የልብን ካገኘ ቁጣዋን ባል ነበር ያመነጫ ነጫም የውሃ ዳር ሎሚ ነው የሚመስለው ጉንጯ የውሃ ዳር ሎሚ ነው የሚመስለው ጉንጯ ደስተናው ደስተናው መንገዴም ታክትኝ የሆዷን ጠይቆ ማንባሰናብትኝ ደስተናው ደስተናው መንገዴም ታክትኝ የሆዷን ጠይቆ ማንባሰናብትኝ ማማዬ ማማዬ ነረነይ ማማዬ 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 ሸጋ ልጅ ማማዬ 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 አረነይ ማማዬ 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 አረነይ ማማዬ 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 ሸጋ ልጅ ማማዬ ማማዬ ነይ ማማዬ ማማዬ ውድ ተመልካቾቻችን መቼም እኔ ልነሳ ምንም አልቀረኝም ነበር። እንዴት ነበር? እስኪ አንድ ጊዜ ኮመንት አስተያየታችሁ የዳኒን ድምጽ እንዴት ነበር? ምን ተሰማችሁ የሚለውን ነገር አሁንም ኮመንት ላይ አስቀምጡልን። ላይክ ሼር አድርጉልን ማለት ነው። ዳኒዬ እንደ ተከበርክ ነው ነው ማለት ምችለው ያለህን ትልቅ ጸጋና ሀብት ፈጣሪ ይጠብቅልህ እስከ መጨረሻው ድረስ ያዝልቅልህ። ያው በሌላ መድረክ ላይም ተገናኝተን እንደዚሁ ትንሹ ዳውት ጽጌ ተብለህ ነበር በጣም እናከብራቸውና እናደንቃቸው። አንተ ደግሞ አባቴ እንትላቸው ጋሽ ሰለሞን ተካ ምናልባት አንድ ፕሮግራም ላይ ተገናኝተን ነበርና ትንሹ ዳዊት ጽጌ ብለው ነበርና ትክክል ናቸው። ትንሹ ዳዊት ጽጌ እና በያስባለኝ እኔም ማለት ነው። እስኪ አሁን ደግሞ ከሙዚቃው መለስ እንበልና በሁሉም ዘርፍ ላይ ስላለ ስለ የለህበት የትወና ዓለም ላይ ደግሞ የተወሰኑትን እናንሳ። ምናልባት እንደ ፕሮፌሽናል ወይም ደግሞ ቀደም ብለህ የጀመርከው የትወናው ስራዎች ላይ ነው እና እስኪ ወደ እነሱን እንመለስ እና የአጀማመር ሁኔታ በትወናው ላይ ምን ይመስል ነበር? ምናልባት ሁሉንም ዳሰን ልንጨርሳቸው አንችላቸው የተጫወትካቸው ተውኔቶች ግን እነዛ ነገሮችን እያነሳን
ከዛ ጋር ተያይዞ ደግሞ እነዚህ ስራዎችን በመሰራበት ሰዓት ላይ በጣም ብዙ ወጥ አውረድ ይኖራል፣ በጣም ብዙ ገጠመኞች ይኖራሉ፣ ብዙ የምትታዘባቸው ትዕዝብቶች ይኖራሉ። እና እስኪ እነዚህ ነገሮች እናንሳ። እሺ ሶሊ፣ ትወና እንግዲህ እኔ ደስ የሚል እንትን ነው ብሔራዊ ቲያትር 2009 2009 ላይ ኮርስ ምናምን ነበረና ኮርስ እየወሰድን ጋሽ ፍቄ ነበረ ነፍሱን ይማረው እሱ ምናምን በቃ እንትን ይላል። እነ ጋሽ ፍቄ አሁን እንዲህ ተፈጥሯቸው ራሱ በቃ ለአርት ለቲያትር ነበር የተሰጡ ናቸው፣ የሆነ ገጸ በረከት ናቸው። እውነት ነው። እንደዚህ እንትን ብለው ድምፁ አሁን ጋሽ ፍቄ ሲያወራ በቃ ነጎድጓድ የሚባል አይነት ድምፅ የሆነ የሚሰማ ስሜት አዎ፣ በቃ እንዲህ ያነቃቃል። እንዴ እኔ የእውነት ምለው ማለት ነው ጠልቄ አላውቅም። አሁን የምታውቁ የምትመለከቱ ይሄን እንትን ግን ማለት ነው እኔ ጋሽ ፍቄ እንደዚህ ነው ምናምን ሳይ በድምፁ ብቻ የሚተውን አክተር በቃ ያየሁት እሱን ነው። እስኪ ቴዎድሮስ ራዕይ በፊቱ የቴዎድሮስን ካየው ቆሞ እኮ እንደዚህ ካይቶ እኮ በፌሽዋል እንትና በድምፁ ብቻ ነው በቃለ ተውኔቱ ብቻ እንትን የሚለው እያንዳንዱ ድምፁ ብቻ ይተውናል። እና በጣም እነሱ የህይወት ተሞክሯቸው እንትን አሉኝ ገብተዋል። በቃ የሆነ ነገር በቃ መተወን እንዳለብኝ እንትን ይሰማኛል። እና አሁንም ገና የሆነ ስሜቱ ነው እንጂ አልተወንኩም። ምንም የተወንኩት እንትን የለም። አሁን ተውኝ እንትን ላይ አሁን የሙዚቃዊ ተውኔት ላይ እንደዚህ ናሬት እያደረኩ ነጸብራቅ ቲያትር ላይ ካያችሁት ነጸብራቅ አክሱም ጫፍ አቁማዳ ቲያትር ላይ እንደዚህ በሙዚቃ እንደዚህ ሙዚቃዎችን ግጥምና ዜማ ሞክራለሁ። እና ግጥም ዜማዎችን እንትን እያልኩኝ እዛ ቦታ ላይ እንትን እያልኩኝ ነበረ። እና የሆነ ኢንስፓየር የሚያደርጉ ሰዎች ለእኛ ያስፈልጉናል። እነሱ ማጣት እንትን ይላል። አሁን ሱራፊል ተካል አሁን ለምሳሌ እንትናን ተክቶ አሁን እየሰራ ደስ ይላል። በጣም ነው ደስ የሚለኝ እኔ አሁን። እና ብዙ አክተሮች አሉ ብዙ። እና እነሱን እያየን የሆነ ነገር ራሳችን ላይ እየሰራን ትላንትና እኔ ምን ነበርኩ ዛሬ ስምን ላይ ነኝ እያልን በየጊዜው አሳችለን እንትን አይነት ነገር እና አርት ላይ እንትን ስንል ተሰጠንን ብቻ እንትን ሳይሆን ያችን ተውኖ መሄድ ሳይሆን እንደገና ሌላ በራሴ ስም ምንድን ነው የምጨምርበት አይነት ነገር ቢሆን የተሻለ ይሆናል ብዬ አስባለኝ። እኔ አሁን ገና የተሰራ ያለ ቲያትር አለ እና ሸምጋይ የተሰኘ ቲያትር በጣም ቆንጆ ነው። ትምህርት ቤት በለው ሳሙኤል ተስፋዬ በጣም የሚገርም አዘጋጅ ነው። ራሱ የሆነ ብቻውን የሆነ እንትን ነው። እኔ በጣም ነው የማከብረው በፊት ጀምሮ እና 9 ምናምን ያልኩ እሱ አስተምሩኛል እዛው ግቢ ውስጥ ኮርስ እና እንትን ነው አሁን ቲያትሩ ላይ በቃ እንትን ሲል በጣም ነው ጓጉቼ የምሰራው። በጣም የሆነ ደስ እያለኝ ማለት ነው። እና የሆነ ስራዎች ምናምን ራሱ ሲመጡልኝ በዛ ሰዓት አልቀበልም በተአምር በጣም የሆነ ከመውደድም እሱንም አንጻር ስራውንም እና ደስ የሚል እንትን ነው። አለቃ ገብረሃና እንደምታውቋቸው ቀልደኛ ምናምን ናቸው። እሳቸው ልጅ ሆኖ ነው የሚሰራው የኔ ካራክተር እና አሪፍ ነው። በጣም ደስ የሚል እንትን አለው እና በቅርቡ ጥቅምት መጨረሻ አካባቢ የሚከፈት ይመስለኛል። አዎ የብሔራዊ ቲያትር ስራ ነው። ሁሉም መተው ቢያዩ ታሪፍ ደስ ይለኛል። እና ሳሚንም በዚሁ አጋጣሚ በጣም አክበር በጣም ወደው ሰው ነው እና ከብርሃለው ሳሚዬ። እንደዚህ እያልን እንግዲህ የጀማመረን ነው ገና ሂደቱ በእንደዚህ አይነት ነው። ተውኔት ብዙ እንትኖች ላይ ተሳትፌ ሳይሆን ገና ሂደት ላይ ነኝ ግን እንትናን አይቼ የሆነ ነገር ለመፍጠር በራሴ በውስጥ የሆነ የማስባቸው ነገሮች ይኖራሉ። እንደ ቲምም ፕሮግራም እያዘጋጀንም ያለን እንትና ለኢትዮ ኳይሮች አንድ የሆነ መንፈሳዊ እንትን ነው የሚባለው አይደለ? ቅናት ነው ምንድን ነው ሲያድርብህ ይህ የሆነ ነገር ክሬት ታደርጋለህ። የመንፈስ ቅናት አር እንደዚህ አይነት ነገር እንትኖች እኔ ውስጥ አሉና የሆነ ነገር መልካም የሆነ ቅናት የምንለው ያ እንደዛ ነው። ሶሊ እንደዛ አይነት ነገር በጣም አሪፍ። በነገራችን ላይ በዚህ አጋጣሚ እኔም ሳሙኤል ተስፋዬ በጣም ከማከብራቸው እና ከማደንቃቸው ባለሙያዎች መካከል ነው እና አንድ ኮርስም ሰጥቶኛል እና በጣም
ማከብሮና ማደንቀው ባለማያን በዚህ አጋጣሚ ሳሚ እጅግ በጣም ማከብረህ ባለማያ ነው። በጣም ብዙ ባለማያ ብዙ ስራዎችን እየሰራ ያለ ባለማያ ነውና እኔም በዚህ አጋጣሚ ትልቅ የሆነ አክብሮት አለኝና እንጠብቃለን። ያው ሰብሰብ ብለን መተን አንተም ያለህበት ሳሚም ደግሞ የራሱን ድንቅ የሆነ ሙያ ያሳረፈበት ስራ ምን ጊዜም አጥጋቢ ናርኪ እንደሚሆን አምናለሁኝና ወረፋ ይዘን ምን ተጠብቀ ማለት ነው። ስለዚህ ቀጠሮ ይዘናል በሰላም ያገናኘን ማለት ፈልጋለሁኝ። እስኪ አሁን ደግሞ ወደ አንተ ልመለስና ወደ ሙዚቃው ማለት ነው። የራሱ ልጆች አሉ። አሁን ቢራው ቲያትር ላይ ሰራለ፣ በግል ላይ ደግሞ በሙዚቃው ዘርፍ ላይ ደግሞ መሰራቸው ስራዎችም አሉ። ከዚህ በተጨማሪ ደግሞ የራስ የተለያየ ልዩ የሆነ ታለንት ያላቸው ልጆችን እየሰበሰብክ ህልማቸውን እውን የማድረግ አንተ ያወቀውን ነገር አንተ የቻልከውን ነገር አንተ ያለፍከውን መንገድ እነሱ ላይ የመጫን ሼር የማድረግ ሁኔታ አለና ይሄ እንድታደርግ ምክንያት የሆነ ነገር ምንድነው? ምንድነው ብዙ ባለሙያዎች አሉ ተተኪዎች ላይ የመስራት እንትኑ ግን በጣም ጥቂት ባለሙያዎች ነው መታየው አንተን ጨምሮና የሆነ መሰጠት ያስፈልጋል በያስባለኝ በአንድ ዘርፍ ብቻ ራስን እየገደብ ከራስን እየገነባህ መሄዱን ምናልባት ወደ ስኬት ያደርሳል ራስን የቻለ ስኬት ይኖራል ከራስ አልፈ ደግሞ ለሌሎች ሰዎች ስትሆን ገናም ደግሞ መንገድ ላይ ያለ ብዙ ሰዎችን ተሸክመ መጓዝ ይችላል እጅግ በጣም ልዩ መስሎ ይስማኛልና ይሄንን ነገር እንድታደርግ የገፋፋ ነገር ይኖራል እስኪ እሱን እናንሳ። አዎ ሶሪ እንትን ነው እኔ አሁን መጀመሪያ ስንጀምረው በጎ አድራጎት ስራ በጣም እንትን ይለኛል በጣም ያስደስተኛልና 2009 እዛ ዳይቨንተሪ መጀመሪያ የጀመርኩበት አካባቢ እንሰራ ነበር እንደዚህ በመሐበር ማለት ነውና አይስኩል እየተማርኩ ከዛ ወጣን በሆነ ምክንያት ስንበታተን ዲቲኒቁ የሆነ ነገር መፍጠር አልችልም እንዴት ይበቃ ነው ካለኝ የሆነ ነገር ብሰጥ ደስ ይለኛል የእውነት ነው የምናገረው ይሄ ዝም ብሎ አለ አይደለ ታይታ የሚደረግ ነገር አለ እኔ ካንድም 3 ፕሮግራሞችን አዘጋጅቻለሁኝ እንደዚህ በጎ አድራጎትና የጀመርኩበት መጀመሪያ አላማዬ ሰዎችን ልጆችን ሰባስባለሁ አሰባስቤ ቲያትር ሙዚቃ የራሳችንን ታለንት እንትን ምንልበት እኔ ጋር ብቻ እኮ አይደለም ወቀት ያለው እነሱ ጋር አለ ከነሱ የሆነ ነገር አገኛለሁ እኔ ለኔም ይጠቅመኛል እኔ ጋር ደግሞ እነሱ ጋር ይሌለ እኔ ጋር ይኖራልና ያንን ነገር ሼር አረጋቸዋለሁ ይሄ ነገራችን ለዚ እንትያል ተመጋገበ እንሄዳለ ከዛ ደግሞ ኛም ከኛ በታች ለሆኑ ሰዎች ወደኛ ለመሳብ የሆነ ነገሮችን بنናደርግ ብዬ ተነሳውና አልባሳቶችን ራሱ ማሰባሰብ ጀመርን ገርማል ወደ 200 ምናምን 60 ሰዎችን አልብሰናል የነ አፍሪካ አንድነት ትምህርት ቤት ውስጥ አሁን ፒያሳ በተሄዱ በጣም ነው የሚያውቁት ብዙ ጊዜ ለበዓል ራሱ ይመጣሉ ወደ 3 ፕሮግራም አዘጋጅቻለሁ እዛው ውስጥ እና ብዙ ሰዎችን ልብስ እንተናልኩኝ አልብሽ ይያስተባብራክ እና የተፈናቀሉ ወገኖች ደግሞ ወደ ወሎ እናንተኖች በሰዓት ላይ ነበርና ወደ 8 ማዳበሪያ ልብስና 1 ማዳበሪያ ሙሉ ጫማ አሰባስቤ ላኩኝ በራሴ በሚችለው አቅም እና ከዛ በኋላ እንደዚሁ እየተሰባሰበ እንትን ይያልን ምግብ ወደ 25000 ብር እንትን ብዬ በራሴ ማለት ነው ምግቦችን አዘጋጅቼ ምን ብዬ እዛ ግቢ ውስጥ በአለን በእውነት በቃ ደስ የሚል ተአምር በሚሆን በቃ ተአምር ነበርና የእውነት እኔ ራሱ እንደዚህ ነው እናም ብዬ ወንድሞቼ እቶቼ መተው ነው እና መስከሚሉ ድረስ ማመነስከ የእውነት በጣም ደስ የሚል ነበር የእውነት እና እኔ ራሱ በጣም ደስ ብሎኝ አፍሪካ አንድነት ሚዳው ላይ ማመን ስለያየ አይነት ምግቦች እንትን ብለን ስንመግብ በጣም ነው ደስ የሚለኝ የእውነት እግዚአብሔር እና እንደዛ አይነት ስሜት ስላለኝ አሁንም አሉ ልጆች እንሰራለን
አሁንም የሆነች ቢሮ አለችና እዛ ውስጥ አሁን ልብሶች ይመጣሉ ሲመጡ ምናምን ክረምት ላይ አሁን የተወሰነ ምናምን መገር ላይ ብሔራዊ በር አካባቢ ሲሄድ የሆነ ያዛር ጊሄድና የተወሰነ እሰጣለሁ። ህጻናቶች ይዘው ስታያቸው አንተ ቤት እኮ አንሶላ አንተን ብለ የሆነች ንፋስ እንኳን ስትገባብ ብሌ ነው የምተኛው። እነሱ ውጭ ላይ ያሉ እንዲ የሆነ ነገር እንኳን ማሰብ እስኪ እንደ ሰው እኔ አሁን እግዚአብሔር የሆነ ነገር ላይ መድረስ እንደማይቀር ተስፋ አደርጋለሁ። እውነትም እንደርሳለን፣ በእርግጠኝነት እንደርሳለን። አሪን ተስፋ ያደረገ ሰው ጠንክሮ ከሰራ ደግሞ የሆነ ቦታ ይደርሳል፣ እርግጠኛ ነኝ በዚህ። እና የሆነ ቦታ ደርሶ ያለበት የመጣበትን ቦታ የሚረሳ ሰው እሱ ከሰው እንትን ላይ ይወጣ ነው ብዬ አስባለሁ። እና የሆነ ነገር ባገኝ እኔ ራሴ ሰዎችን ከመርዳት ወደኋላ የምል ሰው አይደለሁም። እና ያ ነገር ነው እንትን እያለኝ ያለው። እና አንደኛ እንሰራለን ራሳችን ኢንተርስቲ የተሰጠንን ታለንት እንትን እያለ ትሬን እያደረግን ወደ ተሻለ ቦታ እናደርሳለን። ሁለተኛ ደግሞ ሰዎችን እየደገፍን እንወጣለን። አዎ ቲያጂ መውጣት ነው።